ጤና ይስጥልን። ሃሌሉያ ነኝ። በዛሬው ቱቶሪያላችን ለርኒንግ ማኔጅመንት ሲስተማችን ላይ ግሬድ ቡኮችን እንዴት እንሰራለን የሚለውን ነገር እንመለከታለን። በአንድ ኮርስ ላይ የተለያዩ ማርክ ያላቸው ነገሮች ይኖሩናል። አሳይመንት ይኖረናል፣ ኩዊዝ ይኖረናል፣ ወርክሾፕ ይኖረናል፣ ሌሎች ነገሮችም ይኖሩናል። ስለዚህ እነዚህን ነገሮች ራሳቸውን የቻለ ፐርሰንት ግሬድ ኖሯቸው ተማሪዎች ሰብሚት የሚያደርጓቸው ነገር በግሬድ መልክ ተቀምጠው ከመቶ ምን ያህል አገኙ የሚለውን ነገር ማምጣት አለበት። ያንንም በማድረግ ከእያንዳንዱ በተሰጠው ፐርሰንት ልክ ራሱ ደምሮ ተማሪዎች በሰሩት ፐርፎርማንስ ወይም መምህሩ ባስቀመጠው ልክ ተማሪዎቹ ውጤታቸውን ያገኛሉ ማለት ነው። ስለዚህ ግሬድ ቡኮችን ለመስራት መጀመሪያ ወደምንፈልገው ኮርስ እንሄዳለን። ለምሳሌ እኔ የምፈልገው ለርኒንግ ማኔጅመንት ሲስተም ከሆነ ለርኒንግ ማኔጅመንት ሲስተም ይሄዳለሁ። ስለዚህ የምፈልገውን ኮርስ አገኘዋለሁ። ኮርሱን ክሊክ አደርጋለሁ። ኮርሱን ክሊክ በማደርግበት ጊዜ ኤዲቲንግ ኦን መሆኑን ማየት አለብኝ። ስለዚህ ኤዲቲንጋችን ሁሌም ኦን መሆን አለበት። ኤዲቲንጋችን ኦፍ ከሆነ ስራዎችን መስራት አንችልም። ስለዚህ እሱ ጋር ከመጣው በኋላ ለርኒንግ ማኔጅመንት ሲስተም ቻፕተር 1 ቻፕተር 2 እያለ እስከ መጨረሻው ድረስ ብዙ ቻፕተሮች አሉኝ። የተለያዩ ኖቶች፣ የተለያዩ ቪዲዮዎች፣ የተለያዩ ሌብሎች፣ የተለያዩ ሊንኮች ሰጥቻለሁ። ስለዚህ ኦልሞስት ይሄ ኮርስ የምፈልጋቸው ወይም ለተማሪዎች የምፈልገው ነገር ኩዊዞችን፣ ወርክሾፖችን፣ አሳይመንቶችን ሁሉ ጨምሮ ሁሉም ነገር አለው ማለት ነው። አሁን እነዚህ የተሰጡ ነገሮች እንዴት ግሬድ ይወጣላቸዋል የሚለውን ነገር ነው የምንመለከተው። ይህን ለማድረግ ኮርሳችን ክሊክ ካደረግን በኋላ በኮርስ አድሚኒስትሬሽን ስር ግሬድ ቡክ ሴትአፕ የሚለውን እናገኛለን። ስለዚህ የኮርሳችን ላይ ክሊክ አድርገን ኮርስ አድሚኒስትሬሽን እናገኘዋለን። ኮርስ አድሚኒስትሬሽን ላይ ግሬድ ቡክ የሚለውን ክሊክ እናደርገዋለን። ግሬድ ቡክ የሚለውን ክሊክ በምናደርግበት ጊዜ ሁሉም አውቶማቲካሊ ሊስት ተደርጓል ወይም ኢቫሉዌሽን ያላቸው ነገሮች መጥተዋል። እዚህ እንደምታዩት ቻፕተር 1 አሳይመንት 1 ኩዊዝ አሳይመንት ቻፕተር 2 ኩዊዝ ቻፕተር 2 አሳይመንት ቻፕተር 4 ኩዊዝ ቻፕተር 4። ስለዚህ በየቻፕተሩ ላይ ወይም በምፈልገው ቦታ ላይ እያስገባዋቸው አሳይመንቶች፣ ኩዊዞች፣ ወርክሾፖች አውቶማቲካሊ መጥተዋል ማለት ነው። በዌይት ደረጃ ስትመለከቷቸው በሰጠውት ግሬድ ልክ እያካፈለ ዌይት ወስዷል። ለምሳሌ 100 ግሬድ ያላቸውን ዌይታቸው ከፍ ሊል ይችላል። ከ10 ፖይንት ወይም ማክሲመም ግሬድ ከ10 የሆኑት ዌይታቸው ዝቅ ሊል ይችላል። የ100ውን ዌይት አውቶማቲካሊ ያካፍለዋል በሰጠውት ማክሲመም ግሬድ ልክ ማለት ነው። ይሄንን አሳይመንቶችንና ኩዊዞችን ስፈጥር የሰጠውት ማርክ ነው። ከዚህ በኋላም ቢሆን እንደገና ማክሲመም ግሬዳቸውን ማሻሻል መቀየር እንችላለን። ዌይቱንም አጀስት ማድረግ እንችላለን ማለት ነው። ስለዚህ እሱን ነገር ለማድረግ መጀመሪያ ግሬድ ቡካችን እናመጣለን። ግሬድ ቡካችን እስካሁን ድረስ ምንም አይነት ካታጎሪ ስለሌለን መጀመሪያ ካታጎሪዎችን እንፈጥራለን። ስለዚህ የግሬድ ቡክ ካታጎሪ እፈጥራለሁ። የመጀመሪያው ካታጎሪ የምፈልገው ለምሳሌ ለአሳይመንት ከሆነ አሳይንመንት ስም ይላለኝ። አግሪጌሽን ታይፑ ናቹራሊ ራሱ አግሪጌሽን እንዲወስድ ፈልጋለሁ። ከማክሲመም ግሬድ ከምን ያህል ነው የሚለው አለ የተሰጠው። ሴቭ ብዬ እወጣለሁ ማለት ነው። አሁን አንድ ካታጎሪ ሰርቻለሁ። ያ ካታጎሪ ምንድነው? አሳይመንቶች ኢቫሉዌት የሚደረጉበት ካታጎሪ አሳይመንቶች አሉኝ። የአሳይመንቶቹ ቶታል 0 ነው። አሳይመንቱ የሚያሳየኝ 0 ነው። ስለዚህ በሌላ አባባል ምንድነው? ይሄ ግሬድ ካታጎሪ ምንም ነገር የለውም። ስለዚህ አሳይመንቶች እዚህ ውስጥ እንዲመጡልኝ የምፈልግ ከሆነ ወይም በዚህ ግሬድ ቡክ እንዲመጡልኝ የምፈልግ ከሆነ ወደዚህ አመጣቸዋለሁ ማለት ነው። እዚህ ጋር በምንሄድበት ጊዜ አሁን አሳይመንቶች አሉኝ። ይሄን አሳይመንት ክሊክ ባደርገው አውቶማቲካሊ አሳይመንቱ ምን ያህል እንደሆነ ዲቴል ኢንፎርሜሽን አገኛለሁ። ለምሳሌ ፓርቲሲፓንቶቹ ምን ያህል ሰዎች ናቸው፣ ስንት ሰዎች ሰብሚት አድርገዋል፣ ግሬዲንግ ይፈልጋል አይፈልግም የሚሉ ነገሮች አሉ፣ ዲቴላቸው ማለት ነው። ስለዚህ እሱን ነገር እመለከታለሁ። ሁሉንም ሰብሚሽኖች ማየት የምፈልግ ከሆነ ደግሞ ቪው ኦል ሰብሚሽንስ ብዬ ዲቴሉን ማየት ይችላሉ። ስለዚህ ስቱደንት 1 ሰብሚት አድርጓል፣ ስቱደንት 2 እና ስቱደንት 3 ሰብሚት አላደረጉም ማለት ነው። ዲቴሉን በዚህ መልክ ማየት እችላለሁ። ስለሆነም ወደ ነበርኩበት ስመለስ ወይንም ደግሞ ወደ ግሬዲንግ በመመለስበት ጊዜ አውቶማቲካሊ ለርኒንግ ማኔጅመንት ሲስተም ይገሄድና ግሬድ ቡኬን እገባለሁ። ግሬድ ቡክ ሴትአፕ አሁን አንድ ካታጎሪ ፈጥሬ ያለው እሱም አሳይመንት የሚል ነው። ስለዚህ አሳይመንቶችን ወደዚህ አመጣቸዋለሁ ማለት ነው። ይሄንን ለማድረግ ቀላል ነው። አሳይመንቱን ክሊክ አደርጋለሁ። እዚች ላይ አሳይመንቱን ክሊክ አደርጋለሁ።
አሳይመንቱን ክሊክ ካደረኩኝ በኋላ የሚሄድበት ቦታ እዚህ ካታጎሪ ከሆነ አሳይመንት የሚለው ካታጎሪ ከሆነ ይሄን ክሊክ አደርጋለሁ። ኢሚዲየትሊ አሁን የመጀመሪያው አሳይመንት እዚህ ውስጥ መግባት መቻል አለበት ማለት ነው። እንደምትመለከቱት አሳይመንት ቻፕተር 1 እዚህ ውስጥ ገብቷል። ሁለተኛ የማመጣው ካለ አሳይመንት ይሄ አለኝ። ይሄን አሳይመንት እዚህ ካታጎሪ ማስገባት ካለብኝ ክሊክ አደርገዋለሁ። መግባት ያለበት ካታጎሪ ውስጥ ሂጄ ክሊክ አደርጋለሁ ማለት ነው። አሁንም ሌላ አሳይመንት እንደዚሁ ካለኝ የሚገባ ክሊክ አደርጋለሁ። ይሄን አሳይመንትን በተመሳሳይ መልኩ እዚህ ካታጎሪ ውስጥ አስገባለሁ። ሌላ አሳይመንትም ካለኝ አሁን ያልሰበሰብኳቸውና በዛ ካታጎሪ ውስጥ መግባት ያለባቸው ክሊክ አደርጋለሁ። አውቶማቲካሊ የመጨረሻው አሳይመንት ካታጎሪ ላይ ይገባሉ ማለት ነው። አሁንም ሌላ ያልሰበሰብኩት አሳይመንት ካለ እመለከታለሁ። አንድ አሳይመንት አለኝ ቻፕተር 4 ላይ እሱን ክሊክ አደርጋለሁ። አሁንም አሳይመንት ካታጎሪ ላይ ክሊክ ሳደርግ አውቶማቲካሊ መጥቶ እዚህ ይገባል ማለት ነው። ስለዚህ ይሄን ነገር ካረኩኝ በኋላ ሴቭ ቼንጅ እለዋለሁ። አሁን ሴቭ ቼንጅ በምልበት ጊዜ አሳይመንት ካታጎሪን ብንመለከት ያው አሳይመንት ከ58.84 ነው ቶታሉ የሚሄደው። እያንዳንዳቸው ምን ያህል አላቸው የሚል አለ በዚህ ግሬድ መሰረት ማለት ነው። መቀየር የምፈልገው ፐርሰንት ካለ ወይም መቀየር የምፈልገው ለምሳሌ ይሄኛው አሳይመንት እና ይሄኛው አሳይመንት ከ10 ከሆነ ኤዲት ማድረግ እችላለሁ ማለት ነው። ይሄንን ከ10% አድርጋለሁ። ይሄኛውም ከ10% መሆን ያለበት ካለ ይሄኛው ከ10% አድርጋለሁ። ነገር ግን ይሄ ቶታሉ አሳይመንቱ ራሱን ችሎ ከመቶ ይመጣ ስለነበር አሁን ሌሎቹ ምን እንደሚሆኑ እንመልከት። አሳይመንቶችን የመጀመሪያዎቹን ሁለቱ ከ10 አረኩኝ። ይሄኛውን ካታጎሪ ሁለቱ 20% ያዙ። የሚቀጥለው 80% ለሶስቱ ተካፈለ ማለት ነው። ለሶስቱ ተካፈለ። ይሄኛውንም ከ10 ማድረግ ከፈለኩኝ ይሄንኛውንም መጥቼ ከ10% አደርገዋለሁ ወይም ዌይቱ 10 ነው የሚለውን ነገር ሄጄ ሴቭ አደርጋለሁ። ይሄን በማድረግበት ጊዜ የመጀመሪያዎቹ ሶስቱ ከ30 ሆነዋል። ስለዚህ የሚቀሩት ሁለቱ 35 ወይም 70%ቱን የአሳይመንቱን ካታጎሪ ያዙ ማለት ነው። በዚህ አይነት በቀላሉ አሳይመንቶቻችን ያላቸውን ሎድ ሪሸፍል እያደረግን ካታጎሪ እንፈጥራለን። ሁለተኛው ካታጎሪ ኩይዞች ነው። ለኩይዝ ካታጎሪ እንደገና ሰራለሁ። ስለዚህ ኩይዝ አለኝ። ለኩይዞች ካታጎሪ እፈጥርና ኩይዞችንም በተመሳሳይ መልክ እዛው አመጣቸዋለሁ ማለት ነው። ስለዚህ ኩይዞችን ኦልሬዲ ተከታታይ ኩይዞች አሉኝ እዚህ ላይ እንደምታዩት። ማምጣት የምፈልገውን ክሊክ አደርጋለሁ። ኩይዝ ላይ ሄድና ወይም የፈጠርኩት ኩይዝ ካታጎሪ ላይ ክሊክ አደርጋለሁ። ሌላ ኩይዝ ካለኝ ኩይዙን ክሊክ አደርጋለሁ። ይሄድና ኩይዝ ካታጎሪን አሁንም እንደገና ክሊክ አደርጋለሁ። አሁን ኩይዞችን እየሰበሰብኩ ነው ወይም ወደ አንድ ግሬድ ቡክ እያመጣው ነው ማለት ነው። ሌላ ያልሄደ ኩይዝ አለኝ ክሊክ አደርጋለሁ። ኩይዝ ካታጎሪ ላይ አሁንም እሱንም አመጣለሁ። አሁንም ያልሄደ ኩይዝ ካለኝ እዚህ ቻሮ የምትመስለው ነገር ላይ ክሊክ አደርጋለሁ። ወደ ታች ሄድና እንደገና ኩይዝ ላይ ክሊክ አደርጋለሁ። የመጨረሻ አንድ ይቀረኛል። ይችን ኩይዝ ክሊክ አደርጋለሁ። ይችን ኩይዝ ክሊክ ካደረኩኝ በኋላ ኩይዝ ካታጎሪ ላይ ክሊክ አደርጋለሁ ማለት ነው። ይህን በማደርግበት ጊዜ ኩይዞች አንድ ላይ ተሰብስበውልኛል። ልክ አሳይመንቶች እንዳሉ ሁሉ ቶታላቸው ከስንት ነው የሚለው እንደመጣ ሁሉ ይሄኛውንም ኩይዝ ሴቭ ብዬ እወጣለሁ። ይህን በማደርግበት ጊዜ ኩይዞች አውቶማቲካሊ እንደምትመለከቱት 5% ነው ይዘው ያሉት ወይም 5.8 ይዘዋል። እያንዳንዳቸው ግን ቶታላቸው እነዚህ ተደምረው ከመቶ ይመጣሉ ማለት ነው። ሁሉም ኩይዞች እዚህ ላይ አሉ። ፐርሰንታቸውን ማሸጋሸግ ከፈለኩ ለምሳሌ እንበል አሳይመንት መቀነስ ካለበትና አሳይመንቶች ከ30 ወይም ከ40% ከሆኑ አሳይመንቶችን 40% ላደርጋቸው እችላለሁ። አሳይመንቶችን 40% ሳደርግ የቀረው ፐርሰንት ለኩይዝ እና ለወርክሾፖች ይካፈላል ማለት ነው። ስለዚህ እሱን ሴቭ ብዬ በመውጣበት ሰዓት ላይ የኩይዞች ፐርሰንት ሎድ እና ሌሎች ወርክሾፖች ፐርሰንታቸው ከፍ ይላል ማለት ነው። እንደምትመለከቱት አሳይመንት 40 ነው። ኩይዝ ወደ 8% መጥቷል። ቅድም 5% ነበር ያየ ነው። ወርክሾፖች አሉኝ። ለወርክሾፖችም አንድ ካታጎሪ እሰራለሁ። እነዚህ ቫሉዌት የሚደረጉ ወርክሾፖች ናቸው። ስለዚህ I have a ወርክሾፕ ካታጎሪ ይኖረኛል። ወርክሾፖችን ቅድም እንዳደረኩት እነሱንም ወደ ታች ወስዳለሁ ማለት ነው። ወርክሾፕ ግሩፕ ይገባል።
ሌላ የተፈጠረ ለኮርሴ የፈጠርኩት ወርክሾፕ ካለኝ እሱንም ክሊክ አደርጋለሁ። ወርክሾፕ ግሩፕ አስገባለሁ። አሁንም ሌላ ያልሄደ ወርክሾፕ ካለኝ እሱንም አስገባለሁ። ወርክሾፓችን ዲስከስ ባደረጉና ሰብሚት ባደረጉት ፋይል ልክ ኢቫሉዌት የምናደርጋቸው ሊሆን ይችላል። የመጨረሻ አንድ ወርክሾፕ አለኝ። እሱንም ወርክሾፕ ካታጎሪ ውስጥ አስገባለሁ ማለት ነው። ይህን ካደረኩኝ በኋላ ሴቭ ብዬ እወጣለሁ። ሴቭ በምልበት ጊዜ አሁን ወርክሾፖች አሉኝ፣ ኩዊዞች አሉኝ፣ አሳይመንቶች አሉኝ። እንደዚሁም ግሬድድ የሚደረግ አናውንስመንት ወይም ፊድባክ የሚልኩበት አለ። ይህንንም ነገር የምፈልገው ለምሳሌ ለዚህኛው 5% ከሆነ የምፈልገው ይችን 5% ብቻ ሰጣታለሁ። ለአሳይመንት፣ ለወርክሾፕ እና ለኩዊዝ ላይንስ ሸሩን ለመስጠት ማለት ነው። ይህን በማደርግበት ጊዜ እንደምትመለከቱት ይችኛው 5% ነች። አሳይመንት 45%፣ ኩዊዞች 11% ይዘዋል። ወርክሾፖች ደግሞ ወደ 44% ይዘዋል ማለት ነው። አሁን ወርክሾፖችን ለምሳሌ 30% የማደርጋቸው ከሆነ ወርክሾፖችን 30% አደርጋለሁ ማለት ነው። ሴቭ ብዬ እወጣለሁ። ወርክሾፖች ከ30% በሚሆኑበት ጊዜ የቀረው ፐርሰንት ወደ ኩዊዝ ሄድና 25% ኩዊዞች ይሆናሉ ማለት ነው። ስለዚህ 40% አሳይመንት አለኝ፣ 25% ኩዊዞች አሉኝ፣ ወርክሾፕ 30% አለኝ ማለት ነው። በዚህ አይነት መልክ ግሬድ ቡካችን ማዘጋጀት እንችላለን። አሁን ግሬድ ቡካችን እንደምንፈልገው ፐርሰንት የምንፈልገውን ነገር መስጠት እንችላለን። ለምሳሌ አሳይመንቶችን ወደ 10% ወይም ደግሞ 20 ወይም ያሉኝ አሳይመንቶች 1 2 3 4 5 ናቸው። እያንዳንዳቸው 5 ማርክ ካላቸው 25% አድርጋቸዋለሁ ማለት ነው። ይሄን 25% አድርጌ እወጣለሁ። ኩዊዞች ፐርሰንታቸው ይጨምራል ማለት ነው። ይሄኛውን ሴት ስላደረኩት ኦልሬዲ ማኑዋሊ ሴት ባደረኩት ይሄዳል ማለት ነው። ይሄን በማደርግበት ጊዜ ይሄ ማኑዋሊ ሴት ተደርጓል። 5% ነው። አንቲክ አድርጌ መውጣት እችላለሁ። ከዚህ በኋላ ኩዊዞች 40% መጥተዋል። ወርክሾፕ 30% መጥቷል ማለት ነው። አሁን ወርክሾፖችን 30% የነበረውን ብነካ የቀረው ፐርሰንት አንቲክ እስከሆኑ ድረስ ወደ እነዚህኞቹ የሚሄድ ፐርሰንት ነው የሚሆነው። ነገር ግን ኩዊዞች ከ40፣ ወርክሾፕ ከ30፣ አሳይመንት ከ25 እንደዚሁም ደግሞ አናውንስመንት ፕሮግሬሻል ይሆናል። ተማሪዎች ፎሎ አፕ የሚያደርጉትን ኢቫሉዌት የሚደረግ ይዣለሁ ማለት ነው። ይሄን ከጨረስኩ በኋላ ሴቭ ብዬ እወጣለሁ። ስለዚህ ግሬድ ቡካችን ካታጎሪ እየሰራን በካታጎሪያችን ማኔጅ ማድረግ እንችላለን። ግሬድ ቡካችን በምንፈልገው ፐርሰንት ሪሸፍል ማድረግ እንችላለን ማለት ነው። ስለዚህ የምንፈልገው ፐርሰንት ካለ የምንፈልገው ፐርሰንት እዚሁ ውስጥ ማቀየር እንችላለን። የምንፈልገውን ፐርሰንት ከውጭ ማቀየር እንችላለን ማለት ነው። ኩዊዞች 5% እያየን ነው እዚህ ላይ የምናየው። ይሄኛው 58% ነው የሚለኝ። አሳይመንቶች እንደገና ልያቸውና አሳይመንቶችን 25% ብዬ ሴቭ ላድርገው። ለሌሎቹ ያካፍላቸዋል የነሱን። ቅድም ሴቭ ሳላድርግ ስለወጣው ነው። ስለዚህ እንደምትመለከቱት ይሄም ጨምሯል። ይሄኛውንም ልቀንሰው ወደ ቅድም ወደ ነበረበት 5%። ሴቭ ብዬ ልውጣ። አውቶማቲካሊ ወርክሾፖች እና ኩዊዞች ከፍ ያለ ሎድ ይኖራቸዋል ማለት ነው። ስለዚህ በዚህ አይነት መልክ ኩዊዝ 14 አለኝ፣ 56% እዚህ ላይ አለኝ። ይሄንንም ነገር ልቀንሰውና 25% ላድርገው። አሁን ኩዊዞች ብቻ ይጨምራሉ ማለት ነው። ለምን? ሌሎቹ ማኑዋሊ ሴት ስላደረኩኝ። ስለዚህ 5% አለኝ፣ እዚህ ላይ 25% አለኝ። ኩዊዝ 45% ሆኗል ማለት ነው። በዚህ መልክ ሴት አድርጌ ካታጎሪዎችን ሰራው ማለት ነው። ስለዚህ ግሬድ ቡካችን በምንፈልገው መልክ አጀስት ማድረግ እንችላለን። ግሬድ ቡካችን የምንፈልገውን ፐርሰንት ይዞ እንዲመጣ ማድረግ እንችላለን። አሳይመንቶችን ለብቻ እያንዳንዳቸው አሳይመንት ምን ያህል ይምጡ የሚለውን ሁሉ በማየት የምንፈልገውን ፐርሰንት መስጠት እንችላለን ማለት ነው። በዚህ አይነት መልክ ውስጡ ያለውን ግሩፕ ውስጥ ያለውን ኩዊዞቻችን ከ45 ናቸው። ነገር ግን ምን ያህል ነው 100% አድርጎ 1 2 3 4 5ቱን እኩል 20 ነው ያያዛቸው። ኩዊዞቻችን ፐርሰንቱን ማለየት ከፈለግን እዚች ላይ እየገባን ቲክ እያደረግን የኩዊዝ ፐርሰንታችንም እያለያየን ግሬድ ቡካችን መስራት እንችላለን። በዚህ መሰረት ተማሪዎቹ ኩዊዞችን አቴምፕት ሲያደርጉ፣ አሳይመንቶችን አቴምፕት ሲያደርጉ በተሰጣቸው ሎድ ልክ ወይም በሰጠነው ዌይት ልክ ኢቫሉዌት ይደረጋሉ ማለት ነው። ስለዚህ ግሬድ ቡካችን ተማሪዎቻችን ኢቫሉዌት ለማድረግ ወሳኝ ነገር ነው።
የዛሬውን የግሬድ ቡክ ቪዲዮ ቱቶሪያል በዚህ ጨርሳለሁ። ስላዳመጣችሁኝ አመሰግናለሁ።